ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ የተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን። በጣም መርሳት የሰው ችግሩ ነው። የሰው ባህሪው ስለሆነ መንፈስ ቅዱስ ያሳስበናል። በቃ አምና ያስተማረን ነገር አሁን ትንሽ ዞር አድርጎ አንድ የሆነ ሰባኪ ደግሞ መጥቶ በራሱ ቋንቋ ከበራሱ ምሳሌዎች በራሱ ኤክስፒሪንስ በሄደበት መንገድ ይነገ ወይ ጉድ ዛሬ ጌታ የተናገረን ነገር ብለን ይላል። ጌታ ሰማይ ቤት ፈገግ ብሎ ያዩናል። ምክንያቱም ይሄንኑ ነገር በአገር ውስጥ ሰባኪ አስተምረው ነበር። ይሄንን ነው የሚያርጉት ለነገር የለም ማሳሰብ ነው ሰው ስለምንረሳ አብይ ህብረት ከጋሽም ጋር ብዙ ነጋገራ በሰብ ህብረት ነጋሽም እኮ ያስተምራሉ። ባልና ሚስቶች እንዴት ተከባብረው መነጋገር እንዳለባቸው፣ ልጆቻቸው እንዴት መቅጣት እንዳለባቸው፣ በጀቱ እንዴት መያዝ እንዳለበት፣ ዘመዶችን እንዴት መያዝ እንዳለባቸው፣ ለቤተሰብ ህብረት የሚያስፈልጉ በባልና ሚስት ህይወት ውስጥ የሚጠቅሙ ነገሮችን በደንብ ይናገራሉ። እና ይሄንን ነው የምንማረው። እና ብዙ ሰው ስለሚያውቀው በቃ ወደዛ ህብረት አይመጣም። ፓስተር ከሌ በዚህ ቀን እንዲህ ከመባል ዘማሪ ጋር ግን ልዩ የሆነ ፕሮግራም መነቃቂያ ፕሮግራም አለን እንዳትቀሩ ብለን سنናገር ሰውሉ ይመጣል። በቃ እዛን ቀን መሳሰቢያውን ይቀበለናል። ትንሽ ነው ዞርም ያርጉት። ሁለተኛው ችግር እና አንዳንድ ሰባኪዎች እኔ ስብከቴን ደግም ያላቀም ሲሏችሁ እህ ነው ምለው እንጂ እኔ እንደሚደግም አቃለሁ። ከለሯን ብቻ ነው የሚቀይራት እንጂ ከሆነ መጽሐፍ ሌላ ሁለተኛው ችግራችን ግን መላመድ ይንበርችን እንትናል እና በቃ እንለምደዋለን ትምርቱን እንላመደዋለን። እና አሁንማ ከመልመዳችን የተነሳ ሰባኪው ከመቆሙ በፊት ምን ጥቅስ እንደሚወድ የቱ ጋር ድገሙልኝ እንደሚል የቱ ጋር ደግሞ ቀጥሎ ያለው ነገር እንደሚናገር እንለምደዋለን። በቃ መላመድ ባል ነገር አለ። እና በቃ ጳውሎስ ይሄንዚህ ሁለት ችግሮች እንዳሉ ስለሚያቅ ለነሱ ከደህንነት ጀምሮ እነዚህ እኮ የበሰሉ ሰዎች ናቸው። የውቃሉ ቀት ያላቸው ሰዎች ናቸው። በስነ ምግባር የተመሰገኑ ሰዎች ናቸው። ግን እሱ ካብሎ ከደህንነት የእግዚአብሔር ጽድቅ የሚገኘው በስራ አይደለም ብሎ እስከ መጨረሻው ድረስ 15 ምዕራፍ ዘረዘራላቸው። ላሳስባችሁ ነው። እኔ እናንተ መድፈሪ አይደለም። አታውቁም ማለቴ አይደለም። እኔ በልጣለሁ ማለቴም አይደለም። እኔ ላሳስባችሁ ብቻ ነው። ደፍሬ ጻፍኩላችሁ ላሳስባችሁ። ከዛ በኋላ ስለኔ ግን ብሎ ይናገራል። ስለኔ ግን ለእግዚአብሔር ወንጌል ነገር ግን አህዛ በመንፈስ ቅዱስ ተቀድሰው የተወደደ መስዋዕት ሊሆኑ ለእግዚአብሔር ወንጌል እንደ ካህን ያገለግልኩ ለአህዛብ የክርስቶስ ኢየሱስ አገልጋይ ሆን ዘንድ ከእግዚአብሔር በሰጠኝ ጸጋ ምክንያት ተመልሼ ላሳስባችሁ ብዬ ባንዳንድ ቦታ በድፍረት ጻፍኩላችሁ። ስለኔ ግን ጳውሎስ ስለራሱ ሶስት ነገር ነው የሚያቀው። የመጀመሪያው ነገር ካህን በሉ እስቲ በቃ እኔ እንደ ካህን ነው። እኔ ለእግዚአብሔር ወንጌል እንደ ካህን ነው ያለሁት ብሎ ነው ራሱ የሚያቀ። ይሄ በጣም የሚገርም ፒክቸር ነው። ዛሬ ለመጀመሪያ ጊዜ ይሄን በደንብ ያስተዋልኩት። ምንድነው የሚለው? ራሱን እኔ እንደ ካህን ነኝ ለእግዚአብሔር እንደ ካህን ነኝ ብሎ በመቅደስ ውስጥ አህዛቦች በተጣዖት ውስጥ ሊሆን ይችላል ወይም በሱ ሐሳብ ግን በብሉይ ኪዳን ዕውቀት ውስጥ ያለ ሰው ስለሆነ እስራኤላዊ ስለሆነ በቤተ መቅደስ ውስጥ የሚደረገውን የካህናት አገልግሎት ያሰበ ነው የሚጽፈው። እኔ እንደ ለእግዚአብሔር ወንጌል እንደ ካህን ነኝ። ራሱን እንደ ካህን አርጎ ነው የቆጠረው። እሺ እንደ ካህን ከሆነ ካህን በሰዎችና በእግዚአብሔር መካከል ነው ያለው አይደል? እና ምንድነው የሚያደርገው? ከሰዎች ይዘው የሚመጡትን መስዋዕት የምስጋና መስዋዕት ይሁን ወይም የህብረት መስዋዕት የሚያመጡትን ነገር ያመጣሉ፣ ይቀበላቸዋል። በመጽሐፉ እንደተጻፈው ሰውቶ ያቀርብላቸዋል እና እግዚአብሔር ይቀበለዋል ማለት ነው። እና አሁን ጳውሎስ የቱ ጋር ነው ታዲያ የሚገባው? ጳውሎስ የሚለው ምንድነው? እኔ እንደ ካህኑ ነኝ ይላል። እንደ ካህኑ ሆኛለሁ ለእግዚአብሔር ወንጌል እንደ ካህኑ ሆኛለሁ። እሺ አህዛብ ደግሞ አለ እነዚህ ከአይሁድ ያልሆኑ ከቃል ኪዳኑ ህዝብ ውጪ የሆኑት እሱ ተጠርቶ የተለየበት የወንጌል ስራ አደረ የተሰጠው እነዚህ አህዛብ ግን
አህዛብ ግን ደግሞ እነሱ እንደ መስዋዕት እንዴት አይነት መስዋዕት የተወደደ ለእግዚአብሔር ደስ የሚያሰኝ መስዋዕት ሆነው እንዲቀርቡ እኔ ካህን ሆኛለሁ ይላል። በደም ቢዩት ለካሱ ህይወቱን አገልግሎቱን የሚያዩ አንድ አህዛብ የሆነ ወንጌል ያልሰማ ሰው የምስራቹን ቃል ያላመነ ሰው ሲመጣ እሱን ይቀበለዋል። እሱን ሰብኮ አስተምሮ ያ ሰው ለእምነት ሲታዘዝ እሺ ሲል ወደ ክርስቶስ ዕውቀት ሲመጣ የእግዚአብሔር ነገር ሲበራለት ያንን ሰው ለእግዚአብሔር ያቀርበዋል። እና ካህን እኔ ካህን እኔ ለእግዚአብሔር ወንጌል ካህን ነኝ። ካህንነቴ ግን የሚከናወንበት መንገዱ የወንጌል ስብከት ነው። ይሄ የወንጌልን ስብከት ሳቀርብና አህዛብ ሆኑ ሲያምኑ ለእግዚአብሔር የተወደደ መስዋዕት አቀርባቸዋለሁ። እግዚአብሔር እንዴት ነው የሚቀበለው ይሄን አህዛብ? ቃል ኪዳን የሌለውን ሰው ከአብርሃም ወገን ያልሆነውን ሰው እንዴት ነው የሚቀበለው የሚል ጥያቄ ካለ እግዚአብሔር እንግዲያው የሚቀበለው በመንፈስ ቅዱስ የተቀደሱ አርጎ እግዚአብሔር ይወስዳቸዋል። እንዴት ነው በመንፈስ ቅዱስ ቅዱስ የሚወስዳቸው? ሰውየው ወንጌል ሰምቶ ሲያምን ዳግም ልደት ሲቀበል በእግዚአብሔር መንፈስ ሲታተም መንፈስ ቅዱስ አዲስ ፍጥረት አዲስ ሰው ሲያደርገው ያንን አዲስ ሰው አዲስ ፍጥረት በመንፈስ የተቀደሰውን ሰው ለእግዚአብሔር ያቀርባዋል። ዋው! ለካ ለእግዚአብሔር መስዋዕት አድርጌ የማቀርበው ገንዘቤን ብቻ አይደለም፣ ጉልበት ብቻ አይደለም፣ ወይም ጊዜ ብቻ አይደለም። እነዚህን ሁሉ ቤተክርስቲያን አምጡ ለእግዚአብሔር አቅርቡ ትለናለች። ለካ ይሄም አለ። ለሰው ወንጌል ነግሮ የተነገረው ሰው አምኖ በክርስቶስ ሆኖ የዳነውን ያንን ሰው ለእግዚአብሔር እግዚአብሔር አምላክ ሆይ ይሄ ለአንተ ያለኝ ምስጋናዬ አምልኮቴ ስግደቴ ነው፣ ይሄንን አቀርባለሁኝ ይሄውልህ ብሎ ለእግዚአብሔር ማቅረብ ነው። እግዚአብሔር በዚህ ህይወት ይባርከን። በዚህ ህይወት እግዚአብሔር ይባርከን። ከዚህ በኋላ በቀረን ህይወት እግዚአብሔር ሆይ በዚህ መስዋዕት ደግሞ እንዳከብርህ ይሄንን እርዳኝ ብለን ለእግዚአብሔር እጃችንን እንስጥ፣ ነፍሳችንን ህይወታችንን እንስጥ። በአመት አንድ ሰው ሊሆን ይችላል፣ በአመት አንድ ሰው ሊሆን ይችላል፣ ብዙ ጊዜያችን ሊሆን ይችላል ጌታን ከተቀበል። ግን ከመንፈስ ቅዱስ ጋር ተነጋግረን በዚህ አገልግሎት እንዴት ነው የምካፈለው፣ እንዴት ነው በዚህ ነገር ውስጥ ገብቼ የምጠመደው የሚለው ጥያቄ ግን በልባችን ሊገባ ያስፈልጋል። ጳውሎስ የሚለው እኔ እንደ ካህን ነኝ አህዛብ እንዲታዘዙ ይላል። እና መስዋዕቱ የሚሰምረው ይሄ የሚቀርበው በጉ ወይም ደግሞ ኮርማው ነውር የሌለበት አይደለም መሆን ያለበት፣ እና ንጹህ መሆን አለበት አይደለም። ለጳውሎስ የሚለው ነገር ደግሞ ምንድን ነው? ለማቅረብ የምበቃው የሚበቃው ሲታዘዙ ነው ይላል። ይሄ ትልቅ መለኪያ ነው። ይሄ ትልቅ መለኪያ ነው። ገርማችኋል። መለኪያችን በቤተ ክርስቲያን አገልግሎት፣ በመንፈሳዊ ህይወት ሩጫችን፣ በአገልጋይነት ህይወት መለኪያችን እንደዚህ በአይን የምናያቸው ነገሮች ቢሆኑ እንዴት ቀላል በሆነ ነበር። እንግዲያው ከዚህ በኋላ ግን መለኪያችን መዝሙር የምትዘምሩ የምትጸልዩ ቃል የምታቀርቡ የምታስተዳድሩ እንደ እግዚአብሔር ጸጋ የተሰጣችሁን ጸጋ ይዛችሁ በእግዚህ አካል ውስጥ የምትንቀሳቀሱ ሁሉ መለኪያችን የምናቀርበው ሰው ነው። ሰው ነው መለኪያው። የምናቀርበው ሰው የሚታዘዝ ሰው ከሆነ ለጌታ የሚታዘዝ ሰው ከሆነ ለእግዚአብሔር ቃል የሚታዘዝ ሰው ከሆነ ያፈራ ነውና ለእግዚአብሔር የምናቀርበው እሱ ግሩም አገልግሎት ነው። እግዚአብሔር ያብዛልን ይጨምርልን። ከዛ ያነሰ ነገር ከሆነ ግን ራሳችንን መጠየቅ ያለብን ቦታ ላይ ነን ያለ ነው። ሶ ጳውሎስ የሚለው ምንድነው? እኔ ካህን ነኝ ይላል። ሁለተኛው ጋር እንሂድ፣ ጊዜያችን እየሮጠብን ስለሆነ። ሁለተኛው ቁጥር 17 እንግዲህ ከእግዚአብሔር ዘንድ በሚሆን ነገር በክርስቶስ ኢየሱስ ትምክህት አለኝ አህዛብ እንዲታዘዙ ክርስቶስ በቃልና በስራ በመልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም። ስለዚህ ከኢየሩሳሌም ጀምሮ እስከ አልዋሪቆን ድረስ እየዞርኩ የክርስቶስን ወንጌል ፈጽሜ ሰብኬአለሁ ብሎ ይናገራል። እና ሁለተኛው ደግሞ ጳውሎስ ራሱ የሚያቀው እኔ የወንጌል ሰባኪ ነኝ ክርስቶስ በእኔ ህይወት ውስጥ ከሰራው ስራ በስተቀር የምመካበት የለኝ። እኔ የምመካበት አለኝ፣ እመካለሁ። የምመካው ግን ክርስቶስ በእኔ በሰራው ስራ ነው ይላል። እግዚአብሔር ይህን እውቀት ይስጠን። በስጋ መመካት ከንቱ ነው፣ የከንቱም ከንቱ ነው። ግን ደግሞ ክርስቶስ በእኛ ህይወት ውስጥ ባስቀመጠው ጸጋ፣ እሱ በእኛ ውስጥ በሚሰራው ስራ ምክንያት ግን በክርስቶስ መመካት ግን የእግዚአብሔር ቃል ፈቅዶልናል።
أنا بقولس يعني إن ميلوني من مكة بتعلني من مكة أمرمو كريستوس بني أدرو بسر راسرة مكة له. يهينن دعمو من دونه بلا شو كتير كاتشون يهيه كيروساليم وانجيل مجمرة يسبك بتعل كتب على بوتا جمرو اسكا ألواريك أون درس مالت باهونو جزء ألبانيا سلوفينيا نا كرواتيا إيريا يلا بوتانو اسكا زادرس اسكا زادرس وانجيلن إيه تزوازوارك سبكو. وانجيل سباقيني بلونه منا. وانجيل سباقيني preacher ني يوانجيل سباقيني بلو سلا رسولنا كرمينا كر من دونه متسبكوا أحزاب اندي تازازو يكذابير وانجيل اندي تازازو اني وانجيل سباقيني بلونه منا كر ايه ماشيم بتأم أصلنا كنا كر ايه بتأم أصلنا كنا كر وقولوا شوي باولوس يهنن وانجيل بمسابك بتكذي عندنا نا كر بقالم بسرام بلونه منا كر بقال سيل بزيه يكذابير كالوكات برتو نبر يترترو نبر كريستوس ارسو يكذابير ليجندونا اسرقطو ياسردا بدفرت يتناغره بقال زرزر ارغو ياسرداو نبر يزي قال مولات سله نبرو ሁለት ደግሞ ያ 10 ምራፍ 19 እንደሚነግረን በብዙ ኃይል እግዚአብሔር ደግሞ ስብከቱን ያጸናለት ነበር ከጳውሎስ ላይ ጨርቅ እስኪወስዱ ድረስ ተአምራት የሚደረግበት ነገር ስለሆነ እስኪወስዱ ድረስ የእግዚአብሔር ብዙ ኃይል ይገለጥልን ነበር ኦ እንዲህ አይነት ጸጋ እግዚአብሔር ይሙላብ ምንድነው የሚለው እኔ ወንጌል ሰብክ ያለው ያውም ደግሞ በእግዚአብሔር ጸጋ በቃልም በስራ ብርቱ ሆኖ ሰብክ ያለው እስኪ ታዘዙ ድረስ እንዲያውም እዚ ቁጥር ላይ ምን ይላል ከኢየሩሳሌም እስከ አልዋሪቆን ድረስ ወንጌልን ፈጽሜ ሰብክ ያለው ነው የሚለው ምን ማለት ነው ፈጽሜ ሰብክ ያለው እዚ ኤሪያ ያልተሰማበት ቦታ የለም ተዳርሷል ሁሉ ቦታ አዳርሽዋለሁ ከኢየሩሳሌም ጀምሮ እስከ አልዋሪቆን ኢስት ኦፍ ሜዲትራኒያን ሲ በሙሉ አዳርሽዋለሁ ብሎ ነው የሚናገረው መቼ ይሆን እግዚአብሔርን ረርቶንኛም አባት ሆይ እዚህ ያካባቢ አዳርሰናል የምንለው ሌሎች ወንድሞች እንደገና መድከም ማስፈልጋቸው አዳርሰናል የምንልበት ቦታ ነፍሳችን ተሰጣ ያለን ነገር ሁሉ ተሰጥቶ እንደ አንድ ማህበር አስበን ይሄንን አካባቢ አዳርሰናል የምንባባልበት ቦታ እና ጳውሎስ የሚለው እሱ ነው እኔ ጨርሻለሁ አዳርሻለሁ እናጥብበው እናጥበው ትንሽ እንዳጥበው ምን አህል ዘመዶች አሉ? እነዚህ ለኔ እኔ ማውቃቸው ለኔ በስጋ የተሰጡኝ ሰዎች ምን አህሎቹን ደርሻቸዋለሁ? በቃ አያስፈልግም ሰምተዋል እስክል ድረስ ወይም እናጥበው ምን አህል ጎረቤቶች አሉኝ? እነዚህ ጎረቤቶቼ በተወሰነ ጊዜ ሰምተው እነዚህ ሰምተዋል ለምስክርነት ሰዎች ይዞሩ አትልከም በደም ተነግሯቸዋል ዛር ቴክን ኬር ኦፍ በደም ምን ልበት አቅም እግዚአብሔር ይስጣ ባጠገቤ ሌሎች ሊቆፍሩ እንዲመጡ መጠበቅ አይኖርብኝም ማለት ነው ሰው ጳውሎስ የሚለው እኔ ወንጌል ሰባኪ ነኝ ድብና አርጌ ነው መስብከው ፈጽሜ ነው መስብከው እንደዚህ አድርጌ ያለው ብሎ ነው የሚለው ሶስተኛው ነው የመጨረሻው ስለራሱ የሚናገረው ቁጥር 20 እንዲሁም በሌላው ሰው መሰረት ላይ እንዳልሰራ የክርስቶስ ስም በተጠራበት ስፍራ ሳይሆን ወንጌልን ለመስበክ ተጣጣርኩ ነገር ግን ስለ እርሱ ያልተወራላቸው ያሉ ያልሰሙም ያስተውላሉ ተብሎ እንደተጻፈ ነው ሰባኪ ብቻ ሳልሆን አለ ምን አለ እኔ ያገልግሉት መመሪያዬ የሚፈቅደው ቀዳሚ መሆን ፋና ወጊ መሆን ፓዮኒየር መሆን እንዲሁም በሌላው ሰው መሰረት ላይ እንዳልሰራ የክርስቶስን በተጠራበት ሳይሆን ባልተጠራበት ስፍራ ወንጌልን ለመስበክ ተጣጣርኩ ብሎ ነው የሚናገረው ይሄ ሰው በቃ የሚገርም አይነት ባህሪ ነው ትንሽ ወደ በኋላ ጠንከራለ ነገር እናገራለሁ ግን ለእቺ መግቢያ አይነች የምትሆነው መግቢያው ምንድነው የሚሆነው ጳውሎስ የሚለው እኔ ወንጌል መስበክ ብቻ ሳይሆን በዚህ ወንጌል ስብከት አገልግሎቴ መመዝንበት መመራበት የመመሪያ መርሆ ብዬ የተቀበልኩት ነገር የክርስቶስ ስም ባልተጠራበት ቦታ መስበክ በፍጹም ሆነ ብዬ የክርስቶስ ስም ወዳልተጠራበት ስፍራ በመሄድ ለመዞር ተጣጣርኩ የሚለው ኃይለኛ ቃል ነው forceful ነው በጣም የደከምኩት የታገልኩት ያደረኩትን ሁሉ ያደረኩት ይሄን ለማስፈጸም ነው የክርስቶስ ስም ወዳልተጠራበት ወንጌል ስም ወዳልተሰማበት ድንግል መሬት ወዳለበት ቦታ ለመሄድ ይሄን ጣርኩኝ ብሎ ያል ምን አህል መስላችሁ የጣረው ለሮሚ ሰዎች ቀጥሎ ምንላችኋል next week ምናየው እኔ እናንተንም እስካሁን መጥቻ ላይዋችሁ አንዱ ምክንያቴ ነው ይላችኋል አንዱ ምክንያቴ ሰይጣን ብቻ ተዋክቶኝ እንዳይመስላችሁ ያልታረሰ ቦታ እየፈለኩ ስለቆየው እንዴት አይነት ኃይለኛ አገልጋይ ነው እግዚአብሔር ያንን ጸጋ ይስጥ እግዚአብሔር ያንን ጸጋ ይስጥ
እንዲሁም በሌላው ሰው መሰረት ላይ ሌሎች በሰሩት ስራ ላይ እንዳልሰራ የክርስቶስ ስም በተጠራበት ስፍራ ሳይሆን ባልተጠራበት ወንጌልን ለመስበክ ተጣጣርኩ ቀዳሚ ወይ ባድሱ አማርኛ ፋናወጊ ሆኜ ሰራሁኝ ብሎ ነው የሚናገረው ሐዋርያው ጳውሎስ ሐዋርያነቱን የሚያስረዳበት አንዱ መንገዱ ይሄ ነው ወይም በዚህ ዘመን ስለ ሐዋርያ ዴፊኒሽን እንነጋገር ሐዋርያ የሚሆኑ ሰዎች ሐዋርያነታቸውን የሚያረጋግጡበት የሚያስረዱበት የእግዚአብሔር ቃል ብለን ካልን አንዱ የሚጠቀሰው ከሁለተኛ ቆሮንቶስ ምዕራፍ 12 ቀጥሎ ይሄ ነው እዚህ ቦታ ላይ ያለው መግለጫ የሚናገረው አንድ ሰው ሐዋርያ ሆኖ በእግዚአብሔር መቀባቱን ሐዋርያ ሆኖ በእግዚአብሔር መላኩን ሐዋርያ ሆኖ በእግዚአብሔር ለዚያ ትውልድ መነሳቱ ማረጋገጫው መስመር ያለው በእግዚአብሔር ቃል አንዱ ይሄ ነው ምንድነው የሚለው ጳውሎስ የሚለው መጀመሪያ ነገር ወንጌልን ከማን ሰማሁት ነው ያለው ሮሜ ምዕራፍ 1 ስንነሳ ከኢየሱስ ተቀበልኩት ነው ያለው የእግዚአብሔርን ወንጌል እኔ ተቀብያለሁ በእናቴ ማህፀን ሳለሁ መርጦኛል ነው የሚለው ሰው ሐዋርያ ሆኖ የሚላከው ክርስቶስ ተገልጦለት ከሞት የተነሳውን ክርስቶስን አይቶ ያ ክርስቶስ ልክ ያለው ብሎ ሲልከው ነው መጽሐፍ ቅዱስ ውስጥ ያለው ይሄ ነው ልክ ያለው ብሎ ሲልከው ነው ሊገለጥለት ይገባል ሊላክ ይገባል የተላከው ሰው ደግሞ መስበክ ያለበት ወንጌልን ብቻ እና ጳውሎስ ሌላ ስራ ምንም አልነበረው እኔ ወንጌልን ለመስበክ ተጣጥሬያለሁ ብሎ ነው የሚናገረው ያውም የተጣጣረው ደግሞ የት ሄዶ ነው ሰው ያልተሰበከበት ቦታ ድንግል መሬት ፈልጌ ነው የሰበኩት ይላል ለምንድን ነው እዛ ጋ መሄድ ያለበት እዛ ጋ ሄዶ ቤተክርስቲያንን መትከል እንዲችል ሁሉንም ሰው ሊያመሰክር ይችላል ግን ቤተክርስቲያን ከተከለ አንድ ቦታ እዛ የእግዚአብሔር ስራ ተተክሏል ስለዚህ እንደዚህ አይነት የወንጌል የቤተክርስቲያን ተከላ ወንጌል ላልሰሙ ሰዎች የማድረስ ነገር መኖር አለበት እዚህ ቦታ ላይ ሌላ ምንድነው የሚለው መልእክቴንም ደግሞ በማቀርበት ጊዜ ለክርስቶስ ወንጌል ካህን ሆኜ በመሰራበት ጊዜ በሰባኪ በሆንኩበት ጊዜ በስራና በቃል በድንቅና በመልክቶች በመንፈስ ቅዱስ ኃይል ክርስቶስ በኔ ሰርቷል ብሎ ይናገራል እነዚህ ነገሮች መምጣት አለባቸው በስራ በቃል በመልክት በተአምራት በመንፈስ ቅዱስ ኃይል የሚታዩ ነገሮች መኖር አለባቸው የሚሰሩ ነገሮች መኖር አለባቸው በሐዋርያዊ ተልእኮ ውስጥ ከሆነ ምን እንደነጋገረው ማለት ነው ሌላው ከዚህ ውስጥ እሱ ምናይበት ምክንያት ሁሉ ጊዜ ጳውሎስን እዚህ አሁን ዛሬ በተነጋገርነው ክፍል ውስጥ እንኳን ብታዩት ስለናንተ የእግዚአብሔር ህዝቦች ሆይ እናንተ እንደዚህ ናችሁ ብሎ በአክብሮት ተናግሮ ነው ስለ ራሱ ደግሞ ክርስቶስ በእኔ ከሰራው በቀር ሌላ ማውራው የለኝም ብሎ የሚል ትሁት ሰው ነው። ትሁት ሰው ነው። ያው ስለፈቀዳችሁልኝ ገለጥ አድርጌ መናገር አለብኝ። ትሁት ሰው ነው። ሁለት ነው በፓስተር ምሳሌ ያመጣው። በፓስተር ምሳሌም እንደማመጣው አዲስ አበባ ስትሄድ አሉ። እዚህ ያሉ ሰዎች ናቸው። አዲስ አበባ ስትሄድ አሁን ፓስተር ስለበዛ ሞክሼ ብቻ ብትል አንድ አስሩ ይመጡልሃል አሉ። ፓስተር መብዛቱ ጥሩ ነገር ነው ግን ስለ ማዕረጉ ፓስተር ስለሚለው ቃል ከሆነ ሁላችንም ልብ ያለው በመርካቶ ቋንቋ ፎርሽናል ዜሮ ሆኗል ማዕረጉ አይደለም አገልግሎቱ ነው ፍሬው ነው እዚህ ጋር ጳውሎስ አህዛብ እንዲታዘዙ አቀረብኩ ስራውን ጨርሻለሁ ብሎ ፍሬ ይዞ ነው ስለ ሐዋርያነቱ የሚናገረው ወይም ደግሞ አሉ ተቀየም ያለው አለ ለምን እንደ ተቀየምከኝ እንዴ በሶፊት ፓስተር አላልከኝ እንዴ አለቃ ምን ማለት ነው ያ 10 አለቃ አንድ ጊዜ ተሹም 50 አለቃ ሆኗል 50 አለቃው ከሆነ በኋላ 10 አለቃ ብሎ ቢጠራው ካልተቀጣልኝ ሞች ይገኛል ለምን ስሉት 10 አለቃ ብሎ ጠርቶኛል እንደሱ ካመጣ ነው ማረግ ብቻ ነው ያረግነው just ማረግ ብቻ ነው ማረግ ታይትል ነው ያረግነው የሚፈልገው ግን ፍሬው ስራው ነው ምክንያቱም ስራው ይናገራል አንድ ጊዜ የቆሮንቶስ ሰዎች ሐዋርያ ጳውሎስን ሐዋርያ አይደለም የሚሉ ሰዎች ተነሱ እግዚአብሔር ሐዋርያ ብሎ አይጠራም ይጠራል ሹመት ይሰጣል አገልግሎት ይሰጣል እግዚአብሔር ሰዎችን በወደደ መንገድ ያሰማራል እና ቆሮንቶስ ውስጥ ገል ሰዎች እሱ አይደለም የሚሉ ሰዎች ተነሱ ኋላ ይሄንን ወሬ ጳውሎስ ሰማ እኔ አለ ሲናገር ስለራሴ መናገር አልፈልግም ነበር ግን እናንተ ግን እንድናገር አረጋችሁኝ
በዘንድሮ ቋንቋ ቢሆን አናደዳችሁኝ ምናምን ታናገራላችሁ ነበርም እናንተ ግን እንድናገር አረጋችሁ እኔ መናገር አልፈልግም ግን ትምክት ካስፈልግን ተናገር ካላችሁኝ እናገራለሁ ብሎ ፍርር አወረደው እና እንደዚህ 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 ብሎ ተናገረና እንደው ለሌላ ሰው እንኳን ሐዋርያ ባልሆን ለእናንተ ግን ነኝ ለምን እንደነሱ ይላችሁ እንዴ ወንጌል ሰማችሁት ከኔ ነው ይደናችሁት ከኔ እኔ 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 አስተዋቂያችሁ ነው ቤተክርስቲያን ሲተከል ነው ነበርኩኝ የቆሮንቶ ምን ይበሉ ምክንያቱም ስራው ይናገራል ፍሬው ስለሚናገር ማለት ለካ መናገር አይኖርብኝም ማለት ነው ስራ ያለኝን ዝም ብዬ በሰራው ስራው መናገር ይችላል ማለት ነው ለምን አፌ እንደሚናገር አላውቅም ግን ስራዬ መናገር ይችላል ስራ መናገር ይችላል ለምንድን ነው ይሄን የምትናገረው ካላችሁ እኔ ከሁላችሁም እዳ ነፃ ለመሆን ነው ማቀውን ሳልነግራችሁ ብቀር ስለምትጠየቅበት ነው እና የእግዚአብሔር ሰው ስለ እግዚአብሔር ህዝብ ጤናማ አመለካከት ሊኖረው ይገባል ወደ ታች ሊያያቸው አይገባም የእግዚአብሔር ሰው እግዚአብሔር በሰጠው መስመር ላይ ብቻ ነው መቀመጥ ያለበት እግዚአብሔር ይሄን ሰውዬ ሐዋርያ አርጎ ልኮታ ለአሕዛብ ጠንክሮ ያዘው ጳውሎስ ምጭጭ ብሎ ያዘውን ነገር ያዘው ለሮሜ ሰዎች ሲጽፍ አሕዛቦች ናቸው ብዙዎቹ አሉበት እዛ እነሱን ያዘና ለእናንተ ግን ጥሪ ስላለብኝ ይሄንን ደግሜ ላሳስባችሁ ብዬ ነው መጽፈላችሁ ምክንያቱም ዝም ብል ባላሳስባችሁ እጠየቅበታለሁ ስለዚህ ነው ወንጌልን ሐስከፐ ድረስ ዝርዝሬ ቁጫረኩላችሁ እኔ እንደ እግዚአብሔር ካህንም አገለግል ሰው ነኝ የወንጌል ሰባኪ ነኝ ወንጌል ባልደረስበት ቦታ ዞሬ የምሰብክ ሰው ነኝ እስካሁን እናንተ ጋር መጣሁት ለዚህ ነው ከዚህ በኋላ ግን መምጣቴ ነው ብሎ የሚቀጥለው ምዕራፍ ላይ እሱን የሚነግራችሁ ያጨበጨበን ጌታና ከብሯለን ሰይ ስጋና ይገባዋል ከበን ይገባዋል እረታ ይገባዋል ጨባ ይገባዋል የነገስታት ንጉስ ያለ ሃሌሉያ ሰይ ታቦይ ይበጥብ በማንም የማለወጠው አንበሳው ጀግኖ ጀግና ኢየሱስ መድኃኒቴ ነው ታቦይ ይበጥብ በማንም የማለወጠው Jesus madani te kawolo nibantebe pamane me malawebe ambesao chimanjena Jesus madani te no Jesus madani te no kogero de josafina desenos menia satanya na tuni hasanto enya Jesus madani te no kogero de josafina desenos menia satanya na tuni hasanto enya
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙ ትችላላችሁ። addishiwat@gmail.com በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።